የመጀመሪያው ሴት ሊቀመንበር በመሆን የአፍሪካ ህብረት እንደ አውሮፓውያን አቆጣጠር ከ 212 እስከ 2017 የመሩት ደቡብ አፍሪካዊቷ ድላሚኒ ዙማ በአፍሪካ ህብረት 60 ዓመት ክብረ በዓል ለመታደም አዲስ አበባ ተገኝተዋል የአፍሪካ ህብረት በርካታ ፈተናዎችን አልፎ እዚህ ትልቅ ደረጃ ላይ ደርሷል ያሉት ከስኬቶቹ መካከል ድርጅቱ በወቅቱ ሲቋቋም ነፃ የአፍሪካ አገራትን ለመፍጠር ያደረገውን ጥረት ላብነት አንስተዋል በመቀጠልም ፖለቲካዊ ውህደትን ያነገበው ድርጅቱ ተልኮውን አሳድጎ እንዲንቀሳቀስ ወደ ህብረት የተሸጋገረበት ጊዜ እንደ ትልቅ ግብ የሚወሰድ መሆኑን ጠቁመዋል ምንም እንኳን በአህጉር ደረጃ በርካታ የምንኮራባቸው ስኬቶች ቢኖሩም አሁንም በርካታ ውስጣዊ ችግሮችን ለአህጉሪቱ ፈተና ሆነው መቀጠላቸውን አንስተዋል ለብነትም በአፍሪካ የእርስ በርስ ግጭት መኖሩን አሁንም የጸጥታ መደፍረስ የአህጉሪቱ ችግር መሆኑን ገልጸዋል ይህም ሁኔታ እንዲቀየር መስራት ይገባል ነው ያሉት በመሆኑም ይህንን ተቋም ይበልጥ በመደገፍና ለቀጣይ ትውልድ አንድነቷ የተጠናከረ የተሳሰረች የበለጸገች ና ሰላም ደህንነቷ የተረጋገጠ አህጉር ማስተላለፍ እንደሚገባ ገልጸው ለዚህም ህብረቱና አባል ሀገራት በጋራ መስራት አለባቸው ነው ያሉት በአፍሪካ አህጉራዊ ነጻ የንግድ ቀጠና ትግበራ በመልካም ደረጃ ላይ መሆኑን አንስተው በተለይም ኢንዱስትሪውን በማስፋት ይበልጥ መጠናከር እንዳለበት አሳስበዋል ኢንደፊቸር ወስ ሜክ ት ሃ ፕሮፐር ኢንፍራስትራክቸር በቀጣይ የመንገድ የቴሌኮም የባቡር የአየር ትራንስፖርት የኃይል የውሃና በመሳሰሉት ዘርፍ አፍሪካን እርስ በርስ ሊያስተሳስር የሚችል የተሻለ መሰረተ ልማት ሊኖርን ይገባል ራሳችንም ልንመግብ ይገባል ራሱን መመገብ የማይችል አህጉር ምንም ጥቅም የለውም እኛ መሬት አለን የዝናቡ አለን የሰው ኃይል አለን ስለዚህ ራሳችን ልንመግብ ይገባል መሰረተ ልማትና ግብርና በጣም አስፈላጊ ናቸው ከዚህ በላይ ኢንዱስትሪ ሊስፋፋ ይገባል እንዲህ ከሆነ አፍሪካ ልትበለጽግ ትችላ። ለች ህዝባችንም ከድህነት ይወጣል ኢትዮጵያ ለአፍሪካ አንድነት ምስረታ ከፍተኛ ሚና መጫወቷን የጠቀሱት ዶክተር ድላሚኒ ዙማ ይህንን ሚናዋን አጠናክራ መቀጠል እንዳለባትም ነው የገለጹት ኢትዮጵያ ለአፍሪካውያን መሰባሰቢያ ከተማናት ይህንን ደግሞ ሁሉም ሊገነዘበው ይገባል በማለት ኢትዮጵያ ለአፍሪካውያን ያላትን ሚና አስረድተዋል ኢትዮጵያ ኢትዮጵያ ከመጀመሪያው ጀምሮ ትልቅ ሚና ተጫውታለች በመሆኑም ይህን ሚናዋን አጠናክራ መቀጠል አለባት ለዚህም ኢትዮጵያ ራሷን የውስጥ ሰላሟን ማረጋገጥ አለባት በዚህ ረገድም በኢትዮጵያ እወንታዊ ለውጦች ታይተዋል ምናልባት ብዙ ኢትዮጵያውያን ላይረዱ ይችላል ኢትዮጵያ ምን ያክል ለአፍሪካ ወሳኝ መሆኗን ለእኛ ሁለተኛ ሀገራችን ናት ለእኔ ደግሞ ሁለተኛ ቤቴ ናት ስለዚህ ኢትዮጵያ ሚናዋን መቀጠል አለባት የአፍሪካ ህብረት 60ኛ ዓመት ክብረ በዓል በህብረቱ መቀመጫ አዲስ አበባ በተለያዩ ስነስርዓቶች ተከብሯል